አይነት መንገድ ክላሲፋይ እንደሚደረግ አይተናል። ማለትም ኤ ክላሲፊኬሽን ኦፍ ሎድ አኮርዲንግ ቱ ምን ነበር ያልነው? አኮርዲንግ ቱ ኤ ማነር ኦፍ አፕሊኬሽን ነበር ያየነው። ዛሬ ደግሞ ክላሲፊኬሽን ኦፍ ሎድ አኮርዲንግ ቱ ኢፌክትስ ኦን ኤ ቦዲ ምንድን ነው ያልኩት? ኢፌክትስ ኦን ኤ ቦዲ ቦዲው ላይ በሚያሳርፉት ተጽዕኖ ሎድ በስንት መልኩ ይከፈላል ነው የምናየው። ሎድ በነገራችን ላይ ሎድ ኤክስተርናል ፎርስ አክቲንግ ኦን ኤ ቦዲ ነው እንጂ ኢንተርናል ፎርስ አይደለም። ኢንተርናል ፎርሱ ምንድን ነው የሚባለው? ሪያክሽን ነው እንጂ የሚባለው ሎድ አይባልም ኢንተርናሊ። እሱም ወደፊት እናየዋለን። አሁን ዛሬ የምናየው የሎድ ክላሲፊኬሽን ኢፌክትስ ኦን ኤ ቦዲ በሚለው እንደምናየው ቦዲው ላይ ሲያርፍ አንድ ፎርስ ወይም አንድ ሎድ አንድ የሆነ ቦዲ ላይ ሲያርፍ በቦዲው ላይ በሚያሳርፍበት ተጽዕኖ አንጻር ክላሲፋይ ስናደርገው ምን አይነት የሎድ አይነቶች አሉ? ቴንሳይል ሎድ አለ፣ ቴንሳይል ሎድ አለ። ሌላኛው ኮምፕሬሲቭ ሎድ አለ። ሌላ ደግሞ ሺሪንግ ሎድ አለ። ሌላም ደግሞ ትዊስት የሚያደርግ ማለት ነው። ትዊስቲንግ ሎድ አለ።